ክልክል ከውጪ ተቀስቅሶ የኛን ሌና ለማብረስና ኢትዮጵያ ለመበታተን የሚያደርጉ ሰዎች ናቸው ይህን ነገር የፈጸሙት። ዞሮ ዞሮ ምንድነው የዋጅ ባይወጣ ኖሮ ምን ላይ ነበርን? ውሎ ለመግባት ተይቶ ለመነሳት ንብረትን ሰብስቦ ለመግባት አይቻልም። አዋጁ ቆንጆ ነው፣ እኔ ደግፈዋለሁ፣ ደስ ነው ያለኝ። ይህ አዋጅ ባይወጣ ኖሮ አንኖርም። ለውጥ የምናመጣ መኪና ባቃጠል፣ ቤት መንገድ በመዝጋት፣ ድርጅት በማፍረስ ድህነትን ለመጋረድ አለን። ቀነባው ይሄንን ሁሉ ታሪክ የሚሰራው ጽንፈኛ ኢያደግን ስልጣን ወጭቆ ስልጣን ለመያዝ የፈለገ በጉልበት በሽብር በእንደዚህ ግርግር ስልጣን ለመያዝ የፈለገ ኃይል ነው። ይሄን ስልጥ ጥያቄዎች የሉም ማለት አይደለም። ህብረተሰቡ የሚጠይቃቸው የሚያቀርባቸው ትክክለኛ ጥያቄዎች እንዳሉ መገንዘብ መቻል አለበት። እነዚህ ጥያቄዎች ተገቢ ናቸው፣ መፈታት ካለባቸው ወዲያውኑ መፈታት አለባቸው። እዚህም ማይፈቱ ከሆነ ደግሞ ተውሎ በአስቸኳይ ሄደው ወደሚመለከተው አካል ሄደው ጥሩ መልስ ምላሽ እንዲሰጥባቸው ማድረግ ኃላፊነት ያስፈልጋል። አዋጁ ትክክል ነው፣ ወቅታዊ ነው። የትኛው ማገር ላይ የሚደረግ ነው? ህገ መንግስቱ ላይ ያለ ነው። አዲስ የተፈጠረ አይደለም። እና ስለዚህ የሀገራችን ሲትታወክ፣ ሀገራችን ሲበጠበጥ፣ ንብረት ሲወድም፣ የሰው ህይወት ሲያልፍ ዝም ብሎ ማየት የለበት መንግስት። ትክክል ነው፣ ወቅታዊ ነው፣ መውጣትም ያለበት ነው። ስለዚህ እየተሰሩ ያሉ ስራዎች የአማራን ህዝብ ለመጥቀምና ለማሰብ ሳይሆን የአማራን ህዝብ ለመጉዳት ነው። እዚህ ላይ ግልጽ ግንዛቤ መያዝ መቻል አለበት፣ መወገዝ አለበት። ግርግርና ሁከት በየትኛውም መንገድ የኋላ ቀርነት ምልክት እንጂ የስልጣኔ ማሳያ አይደለም። አስቸኳይ ጊዜያዊ አዋጅ እንዲታወጅ ያደረገው እኮ ችግሩ ነው። አካባቢያችንን ሰላም ካደረግ አስቸኳይ ጊዜያዊ አዋጁ ከነጭራሹ ሊነሳ ይችላል ማለት ነው። ሁከቱ፣ ግርግሩ፣ ብጥብጡ ሰላም ማጣቱ ነው። ይሄ ወደ ነበረበት ከተመለሰ፣ አካባቢያችን ሰላም ከተነሳ፣ ሌላ ቦታም እየተተገበረ እኛ አካባቢ ሊነሳ ይችላል ማለት ነው።